ልጆቻችን እኛን ይመለከታሉ እንላለን። ልጆቻችን እኛ የምናደርገው ነገር እነሱ ላይ ምን ያህል ተጽዕኖ አለው? እንግዲህ እኛ የምንዋሽ ከሆነ ልጆቻችን መዋሸት ይጀምራሉ። እኛ ሰዓት አጠቃቀም ማናቅ ከሆነ እነሱም ሰዓት አጠቃቀም አያውቁም። አንድ ቦታ ስንሄድ ሁል ጊዜ የምናረፍድ ከሆነ ልጆቻችን በሰዓቱ መድረስ ጥቅሙን ስለማይረዱት እነሱም እንደኛ ያርፍዳሉ። ሕግስ እንቀበላለን ወይ? ሕግን ማክበር ካላወቅን ካላደረግን ልጆቻችንም እንደዛው ሕግን ማክበር ጥቅሙ ስለማይታያቸው ሕግን የማያከብሩ ልጆች ይሆኑብናል። ወጣ ብለን ሰው ስናናገር፣ ቤተሰባችን ውስጥ ያለውን ሰው ስናናገር በትህትና ማናናገር ከሆነ ልጆቻችንም እንደዛ በትህትና ማናገር አይችሉም። እኛ ደግ ስንሆን፣ ለሰው ስናዝን፣ ስንረዳ ካላዩ እነሱም ደግሞ ለሰው ማዘንን፣ ሰው መታገዝ እንዳለበት መረዳት እንዳለበት ሳያውቁ ያድጋሉ። ልጆቻችን እኛ ነጸብራቅ ናቸው። ስለዚህ የምናደርገውን ነገር ሁሉ እነሱ ይተገብሩታል፣ ምክንያቱም የሚያዩትን ነው የሚማሩትና። ስለዚህ እንደ ወላጅ ልጆቻችን ምን አይነት ሰው መሆን እንደምንፈልግ ማሰብ አለብን። እኛ የምናደርገውን፣ የምንናገረውን፣ የምንሰራውን ሁሉ በማስተዋል ማድረግ አለብን። እኛ ራሳችን ላይ ሰርተን የተሻለ ነገር ልጆቻችን አይተው የተሻለ ሰው እንዲሆኑልን ማድረግ መቻል አለብን። እኛ እየተማታን አትማቱ ብንል ትንሾቹ፣ እኛ ሰው እያማን ልጆቻችን ለምንድን ነው ሰው ስም የምታመጡት ብለን ማለት አንችልም። ምክንያቱም እኛ እያስተማርናቸውን ነው የሚያደርጉት። ስለዚህ እኛ አስበን ማድረግ ያለብንን ነገር ማድረግ አለብን። ልጆቻችን ደግ እንዲሆኑ፣ ራሳቸውን እንዲያከብሩ፣ ሰው እንዲያከብሩ፣ ሀዘኔታ እንዲኖራቸው፣ ህግ አክባሪ እንዲሆኑ፣ ሰዓት አክባሪ እንዲሆኑ፣ ሰዓት አጠቃቀማቸውንም በትክክል እንዲጠቀሙ፣ ሁሉንም ነገር እኛ የምናደርገውን ነገር ስለሚቀዱ እኛ ጥሩ አስተማሪ ሆነን ልጆቻችን ላይ መልካም የሆነ አስተዋጽኦ በህይወታቸው እንድናደርግ ከዛም በኋላም ጥሩ ዜጋ እንዲሆኑልን ማገዝ እንችላለን። ስለዚህ ሁል ጊዜ በልጆቻችን እይታ ውስጥ እንዳለን እነሱ ደግሞ የእኛ ነጸብራቅ እንደሚሆኑ አንርሳ።